ጠቅላይ ሚኒስትር ዶክተር አብይ አህመድ ቆይታቸውን ያጠናቀቁትን የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ የኢትዮጵያ ተወካይ አውሬሊያ ካላብሮን አሰናበቱ። ተወካዩዋ ለኢትዮጵያ ልማት በቁርጠኝነት መስራታቸውን ጠቅላይ ሚኒስትሩ ገልጸዋል። ኢትዮጵያ ከፍልሰት ጋር በተያያዘ ዘርፈ ብዙ ተግዳሮቶችን በመጋፈጥ ላይ እንደምትገኝ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገለጹ። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ የኢትዮጵያ አጠቃላይ የወጪና ገቢ የምርት ዝውውር የሚካሄድበትን የዶራሌ ሁለገብ ወደብና የዶራሌ ኮንቴነር ተርሚናልን ጎበኙ። የሕዝብ ተወካዮች ምክር ቤት የመሬት ይዞታ የሚለቀቅበት ካሳ የሚከፈልበትና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን የወጣ አዋጅን አጸደቀ። ኢትዮጵያ የምስራቅ አፍሪካ ቀዳሚ የውጭ ቀጥታ የኢንቨስትመንት የስበት ማዕከል መሆኗን የተባበሩት መንግስታት የንግድና የልማት ኮንፈረንስ ሪፖርት አመላከተ። ኢትዮጵያ በቀጠናው ጠንካራ የኢኮኖሚ እድገት በማስመዝገብ ቀዳሚ መሆኗንም አመላክቷል።